አቢዘር ማህበረሰብ አቀፍ የልማት ድርጅት በኦሮሞ ብሔረሰብ አስተዳደር ከሚሴ ከተማ ለሚገኙ 300 ተማሪዎች የትምህርት ቁሳቁስ ድጋፍ አደረገ። በትምህርት ቁሳቁስ እጥረት ምክንያት ልጆቻቸውን ማስተማር ይቸገሩ እንደነበር የተናገሩት የተማሪ ወላጆች ሌሎች በጎ አድራጊ ድርጅቶች መሰል ድጋፎችን እንዲያደርጉላቸው ጠይቀዋል። መረጃው የኦሮሞ ብሔረሰብ አስተዳደር ኮሚኒኬሽን መምሪያ ነው። የሸዋ አስከፊ ያቀርበዋል። ከተቋቋመ 5 ዓመት ያስቆጠረው አቢዘር ማህበረሰብ አቀፍ የልማት ድርጅት በከሚሴ ከተማ አስተዳደር ለሚገኙ 300 ተማሪዎች የትምህርት ቁሳቁስ ድጋፍ አድርጓል። የድርጅቱ መስራችና ስራ አስኪያጅ አቶ ጀማል አብዱ ድርጅቱ ወላጆቻቸውን በሞት ያጡ ተማሪዎች በትምህርት ቁሳቁስ እጥረት ምክንያት ከትምህርት ገበታቸው እንዳይቀሩ ድጋፉ መደረጉን ተናግረዋል። በከሚሴ ከተማ ድጋፍ የተደረገላቸውን 300 ተማሪዎች ጨምሮ በብሔረሰብ አስተዳደሩ ድጋፍ የሚደረግላቸው ተማሪዎች 2000 መሆናቸውንም አቶ ጀማል ተናግረዋል። የከሚሴ ከተማ አስተዳደር ምክትል ከንቲባ ሸሪፍ ቃሲም ድርጅቱ ላደረገው ድጋፍ አመስግነው ተማሪዎች ሀገር ተረካቢ ዜጋ በመሆናቸው ትምህርታቸውን በአግባቡ ተከታትለው ውጤታማ እንዲሆኑ አሳስበዋል። ተማሪዎች ላይ መስራት፣ ትውልድ ላይ መስራት፣ ሀገር ላይ መስራት ነው። ትምህርት ላይ መስራት ሀገርን ማሳደግ ነው። ለዚህ ትልቅ ተግባር ወስናችሁ ያላችሁትን ለማካፈል ለተማሪዎች ደብተርና ሌሎች የትምህርት ቁሳቁስ ለመስጠት ስለመጣችሁ አሁንም በድጋሜ ለእናንተ ለአቡዘር የማህበረሰብ አቀፍ ልማት ድርጅት ቦርድ አመራሮች ትልቅ ምስጋናና አክብሮት አለኝ። ተማሪዎችም ይህን የትምህርት ቁሳቁሳችሁን ይዛችሁ ጠንካራ ተማሪ ሆናችሁ ነገ ሀገርን ተረክባችሁ ነገ ደግሞ ሌሎቹን መርዳት እንደምትችሉ ራሳችሁን ዝግጁ አድርጋችሁ ትልቅና ጎበዝ ተማሪዎች እንደምትሆኑ ተስፋ እናደርጋለን። ድርጅቱ ማህበራዊ ሚዲያን ለበጎ ዓላማ በመጠቀም ወገንን መርዳት እንደሚቻል ያሳየ ነው ያሉት ደግሞ የከሚሴ ከተማ አስተዳደር ሴቶች ሕጻናትና ማህበራዊ ጉዳይ ጽህፈት ቤት ኃላፊ ወይዘሮ አንሻሊ ናቸው። ሚዲያን በበጎ ነገር ለመጠቀም እየሰሩ ያሉ በጎ አድራጎት ድርጅት ነው። ሌሎቹም የእነሱን አርአያ ተከትለው በእኛ ከተሞች መጥተው ድጋፍ እንዲያደርጉልንና ለጥሩ ዓላማ ነው እና እየዋሉ ያሉት የበኩላቸውን ድርሻ እንዲያደርጉላቸው ጥሪ አቀርባለሁ። ልጆቻቸውን ለማስተማር ይቸገሩ እንደነበር የተናገሩት ድጋፍ የተደረገላቸው የተማሪ ወላጆችና ተማሪዎች ሌሎች በጎ አድራጊዎችም ድጋፍ እንዲያደርጉላቸው ጠይቀዋል። በድጋፍ እንጂ እኛ በሌላ ነገር ምንም ነገር ክንድረግ የለንም። አባታቸውን አጥተዋል። የትሞች ነው የምናሳድገው። በጣም ደስ ተሰምቶና ልጆቻችን በዙ ይደሰታሉ ማለት ነው። 7ኛ ክፍል ነኝ። በዚህ ነገር በጣም ደስ ነው ያለኝ እና ደግሞ ለዚህ አድራጎት ደግሞ ላደረጉልኝም በጣም እጅግ አመሰግናለሁ። 4 ቤት ይቀራሉ። አሁን ሌላም ድርጅት እንደዚሁ ድጋፍ ካላደረገልኝ እኔ አሁን ይህን ቁሳቁስ ገዝቼ አሁን ለማስተማር አልችልም እኔ።